ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን። ዘወትር በየሳምንቱ ለእናንተ የሚደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ነው። ከመላ የዝግጅት ክፍል ጋር ለኔ የመሰለ ፕሮግራሙን እየመራ ቆይታ አድርጋለሁ። አብራችሁን ትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑ ጤና ነክ ዜናዎችን ወደ ምንዳስበት ዝግጅት ነው የምናልፈው። ህይወት ይመራ አዘጋጅቷለች። መልካም ጊዜ። 47ኛው የዓለም ሆስፒታል ኮንግረስ ሆስፒታልስ ፎር ዘ ፊውቸር በሚል መሪ መልእክት በብራዚል ከተማ ተካሄደ። ጤና ሚኒስቴርን በመወከል በኮንግረሱ ላይ ተገኙት የጤና ስርዓት ኢኖቬሽን ጥራት መሪ ስራ አስፈጻሚ ዶክተር አባስ ሐሰን በኢትዮጵያ እየተገበረ የሚገኘው የሆስፒታሎች የስርዓት ማነቆችን መሰረት ያደረገ ሪፎርም ኤስቢኤፍአር በአይ ቱ አይ ኢኖቬሽን ሀብ ላይ እንዲቀርቡ ከተመረጡ 15 ምርጥ ዓለም አቀፍ የጤና ስርዓት ኢኖቬሽኖች አንዱ መሆኑን በመጥቀስ አጠቃላይ ሂደቱንና ያስገኛቸውን አመርቂ ውጤቶች አስመልክቶ ለተሳታፊዎች ማብራሪያና ገለጻ አቅርበዋል። 6ኛው የዓለም ሆማን ደንነት ቀን ደንነቱ የተረጋገጠ ምርመራ ለተሟላ ጤንነት በሚል መሪ መልእክት ተከበረ። ትኩረቱም በምርመራ ደንነት ላይ በማድረግ መከበሩን የገለጹት በጤና ሚኒስቴር የጤና ስርዓት ኢኖቬሽንና ጥራት ማሻሻያ መሪ ስራ አስፈጻሚ ዶክተር አባስ ሐሰን የምርመራ ደንነትን በሁሉም ስትራቴጂክ እቅዶችና ኢኒሼቲቮች ላይ በማስተሳሰር ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል። በአገራችን የጤና ዘርፍ ሲተገበሩ የቆዩ እቅዶችና አሁንም በመተግበር ላይ የሚገኘው የመካከለኛው ዘመን የጤና እቅድ ለታካሚ ደህንነት ትኩረት በመስጠት የተጋጁ መሆናቸውን የገለጹት መሪ ስራ አስፈጻሚው የእቅድ ተግባራዊነት ላይ የአፈጻጸም ክፍተቶች መኖራቸውን በመጠቆም ክፍተቶቹን ለመሸፈን ባለድርሻ አካላት የሚጠበቅባቸውን እንዲወጡ ጥሪ አስተላልፈዋል። ተመልካቾቻችን ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን እናገኛለን። በቀን ውስጥ ለ30 ደቂቃ በትንሹ የአካል ብቃት እንቅስቃሴ ማድረግ የአእምሮን ጤና ለመጠበቅ እንዲሁም ተላላፊ ካልሆኑ በሽታዎች እንደ ደም ግፊት፣ ስኳር ያሉ በሽታዎችን ለመከላከል እንደሚያግዝ ያውቃሉ? ይህን በተመለከተ ባልደረባችን አፈወርቁ ነው የአካል ብቃት እንቅስቃሴ ማድረግ ጥቅሞቹ ምንድናቸው የሚለውን አዘጋጅቶልናል። እሱን ተከታትለን ተመልሰን እንገናኝ። የአካል ብቃት እንቅስቃሴ ሲል ራሱ ቃሉ ራሱ ሰው ነው የሚለው። ስለዚህ የሰው ልጅ ራሱ ተፈጥሮ ራሱ በእንቅስቃሴ ላይ እየዳበረና እያደገ የሚሄድ ፍጥረት ነው። ስለዚህ ይሄ ተፈጥሯዊ የሆነውን ነገር መጠበቅ ማለት ነው። አንድ ሰው ከእንቅስቃሴ ውጪ ሲሆን እየሞተ ነው የሚሄደው። ስለዚህ የአካል ብቃት እንቅስቃሴ ሳይንሳዊ የሆነ ለሰው ልጅ እድገት ወሳኝ የሆነ ተያይዞ ጤናችንን የምንጠብቅበትና በህይወታችን ውስጥ ደስታ ሊሰጠን የሚችለው በተለካ መልኩ የሰው ልጅ በልኬቱ መልኩ ሊሰጠው የሚችለው ሳይንሳዊ ስልጠና ማለት ነው። የአካል ብቃት እንቅስቃሴ ማድረግ በዋናነት ጠቀሜታው የአካላችንን ጥንካሬ ይጨምርልናል። በእንቅስቃሴያችን ውስጥ ደግሞ በህይወት እንቅስቃሴያችን ውስጥ የሚኖረንን ውጤታማነት፣ በጤና የማድረግ አቅማችንን፣ ለተለያዩ የበሽታ የመጋለጥ አቅማችንን የቀነሰልን ጤናማ ሆነን እንድንኖር የሚያደርግልን መሰረታዊ ጥቅሞች አሉት ማለት ነው። በማንኛውም ሰዓት መጀመር አለበት። ግን እንዴት መጀመር አለበት መሰለ? የተለያዩ የጤና ችግሮች ሊኖርብን ይችላል። የተለያዩ የመስኩሎስኬሌታል ዲዞርደሮች ምን ነው፣ የጆይንት የተለያየ ሰውነታችን ክፍሎች ችግሮች ሊኖርብን ስለሚችል በማንኛውም ሰዓት ተነስተን መጀመር የለብንም። የጤና ምርመራ ማድረግ መቻል አለብን። ያለብንን የጤና ሁኔታ በደንብ ማወቅ መቻል አለብን። ጉዳቶች ካሉብን በደንብ አድርገን እነዛን ነገሮች መመርመር። አንዳንዴ የአካል ብቃት እንቅስቃሴ ይጠቅማል እንደምንለው ሁሉ ጉዳትም አለው። ተገቢ ያልሆነ የአካል ብቃት እንቅስቃሴ በሰራን ቁጥር ጉዳት ይዞብን ስለሚመጣ፣ ለምሳሌ የጀርባ ህመም ካለብን የጀርባ ህመማችንን በተገቢ ማናቀው ከሆነና ጫና የበዛበት እንቅስቃሴዎች የጀርባ ህመም ላይ ጫና ሊፈጥሩ የሚችሉ እንቅስቃሴዎች የምንሰራ ከሆነ ያ የአካል ብቃት እንቅስቃሴ ይጠቅማል ባል ነው፣ በተቃራኒው ጉዳት ሊያመጣ ስለሚችል የመጀመሪያው ፕሮቶኮል ማድረግ ያለብን የጤና ምርመራ ማድረግ። በመቀጠል ደግሞ አካላችን በምን ያህል ደረጃ ይሰራል የሚለውን የአካል ብቃት ደረጃችንን በደንብ መመርመር ከቻልን በኋላ የአካል ብቃት እንቅስቃሴ እነዚህ ነገሮችን ካሟላን በኋላ ከባለሙያ ጋር በመማከር
በማንኛውም ሰዓት ሊሰራ የሚችልበት ፕሮቶኮልም ማመቻቸት ይቻላል። አንድ ጤነኛ የሆነ ሰው እስከ 150 ሰዓት ድረስ በሳምንት ማረግ አለበት የሚል ነገር ይቀመጣል። ግን እንደየስልጣናው ነው። አሁን በደንብ ላብራራለን የምችለው እንደየስልጣናው ነው። የስልጣናው ይዘት የትንፋሽና የተነፋፈስ ስርዓትን ለማስተካከል ሞር የረዘሙ ስልጣናዎችን እንሰጣለን። የጥንካሬ ስልጣናዎችን ስንሰጥ ደግሞ ጊዜውን እናሳጥርና ጫናዎችን እንጨምራለን። ስለዚህ በቀን ይህን ያህል ሰዓት ነው የሚሰራውን የምንለው የሚሰራው አይነት የስልጣናው አይነት ይወስነዋል። ብዙ ጊዜ እኛ ሀገር መሰረታዊ ችግሮች የሚሰሩት ምንድነው መሰለከ አሁን ካለው ከትሬንዱ ሀገራችን ላይ ከሚሰራው አንፃር ረጅም ሰዓት በጣም ረጅም ርቀት ያላቸውን በተለይ በእድሜ የገፉ ሰዎች መንገድ ላይ የምታይ ከሆነ ወደ ተለያዩ ነፃ የሆኑ መንገዶች ጋር ስትሄድ ረጅም ሩጫዎችን ሲሮጡ እናያለን። ምንድነው መሰለ ያልተለኩ ስልጣናዎችን በሚወስዱበት ጊዜ ጫናዎችን ላያቸው ላይ ቀደም እንደተናገርኩት ጥቅም እንዳለው ሁሉ ጉዳትም አለው ስላልኩኝ ያልተመጠነ ስልጣናዎች በሚወስዱበት ጊዜ ሰውነታችን መሸከም ከሚያቀጠው ኦቨር ዩዝም እንለዋለን። ከጫና በላይ በሚንሰራበት ጊዜ ጉዳት ሊያስከትል ስለሚችል መለካት ከተቻለ መለካት ከባለሙያ ጋር በመመካከር ለታለመለት ዓላማ አስፈላጊ የሆነውን ነገር ባለሙያ ሊወስንለት ይገባል። ለአንድ ሰው አሁን 50 ደቂቃ ብለና ለሁሉም 50 ደቂቃ ሊሆን ስለማይችል ማለት 10 ደቂቃ መስራት ያለበት ይኖራል። ከዛ በኋላ 30 እንደየአቅማቸው ደረጃ ሊሰጥ ስለሚችል ጀነራል የሆነ የሚቀመጥ ነገር አይኖርም። አትሊስት ግን 150 ሰዓት በቀን እስከ 30 ደቂቃ መስራት ቢችል የተለያዩ ስልጠናዎችን በአለም አቀፍ ደረጃ WHO የተለያዩ የጤና ድርጅቶችም ይሄንን ነገር ውጪ ላይ በደንብ መሰራት ይችላል። አሁን ቀደም እንዳልኩት በተለይ ያተነፋፈስና የደም ዝውውርን እንቅስቃሴ ለመስራት እውነት አሁንም ያለው መንገዶች ጥሩ አሉ። ካደጋ በደንብ ራሱን ጠብቆ ውጪ ላይ ቢሰራ ነው በደንብ ሳይንሱም የሚመከረውና እሱም መስራት ይቻላል። በቀላል በሆኑ ማቴሪያሎች ቤት ውስጥ ሃይላንዶችን በመጠቀም የተለያዩ ሊሳቡ የሚችሉ ላስቲኮችን በመጠቀም ሰው ተገቢውን የሆነ የአካል ብቃት እንቅስቃሴ መስራት ይችላል። ጂምናዚየም ላይ በጣም አስፈላጊ ሆኖ የሚገኘው የፐርፎርማንስ ለሚባለው ስፖርት ውድድር ላይ ላላቸው ሰዎች እነሱ ግን ተጨማሪ ጫናዎች ስላሉ ግፊቶቹ ፓወር ምናም ስለሚጠይቁ ሞር ወደ ጂምናዚየም ይያደሉ እንዲሰሩ ነው የሚመከረው እንጂ አብዛኛው ማህበረሰብ የግዴታ ጂምናዚየም ሄዳ ይተበቀበትም በሚኖርበት አካባቢ ራሱን አዘጋጅቶ ሴፍቲውን በደንብ ተጠብቆ መስራት ነው። ከጤና ተቀሜታዎች አንዱና በተለይ በአገራችን በጣም በከፍተኛ ሁኔታ እየተስፋፋ ቁጥሩ በጣም እየጨመረ የሄዱ ነገሮች ቢኖሩ ተላላፊ ያልሆኑ በሽታዎች ናቸው። የደም ግፊት መዛባት፣ የደም ውስጥ የስኳር መጠን መዛባት፣ እነዚህ ነገሮች በጣም በከፍተኛ ሁኔታ በየቤታችን እያንኳኩ ያሉ በሽታዎች ስለሆኑ አካል ብቃት እንቅስቃሴ በመስራት በተለይ እነዚህ ስኳር ሁለት ምንላቸውን በደንብ መከላከል ይቻላል። የደም ግፊት ዋና ምክንያቱ ይሄ ነው የሚባል ነገር የተቀመጠለት ባይሆንም ግን በብዙ ፐርሰንት የደም ግፊት በሰውነታችን ላይ እንዳይከሰት መዛባቱ እንዳይከሰት በብዙ ሁኔታ መከላከል እንችላለን። በስራ ቦታ ላይ አካል ብቃት እንቅስቃሴ በሶስት ይከፈላል። አንደኛ በተደራጀ ጂምናዚየም ሴንተር ውስጥ ጧትና ማታ የስራ ቦታ ላይ እሱ ሳይንሳዊ የሆኑ ስልጠና ጊዜ ተተምኖለት የስፖርታዊ እንቅስቃሴዎችን በበቂ ሁኔታ እንዲሰሩ የሚደረግበት ነው። ሁለተኛው ሪሰስ ማኔጅመንት ይሉታል ሌላው ዓለም ላይ። ያው እኛ ሀገር ላይ የሻይ ሰዓት እንለዋለን። የሻይ ሰዓት እኛ ሀገር ላይ ከመቀመጥ ወደ መቀመጥ ነው። ቢሮ ተቀምጦ የነበረ ካፌ ተቀምጦ ሻይ ጠጣና ተመልሶ ይቀመጣል። የተወሰነ ሊያነቃቃው የሚችለውን ነገሮች ቻይና ቡና ከወሰደ በኋላ ግን መሰረታዊ ጭብጡ ግን የሻይ ሰዓት ወይም የረፍት ሰዓት የሚባለው ሰው ለረጅም ሰዓት የተቀመጠውን አካሉን በደንብ አድርጎ እንዲያንቀሳቅስና የስቲፍነሱን እንዲያላቅ የሚደረግበት እንቅስቃሴ ነው። የተጀመሩ ነገሮች አሉ። በሻይ ሰዓት ላይ የተወሰነ ሁሉም ክፍል ተሰብስቦ የሚሰራበት አንድ ሞዳሊቲ አለ። አሁን የሩቅ ምስራቅ አካባቢዎች ምናምን ነገር ለእንዲህ አይነት ኤሪያዎች ይዘጋጅና ሰው ሰብሰብ ብሎ እንቅስቃሴዎችን ይሰራል። ይሄ ጠቀሜታው አካል ብቃት እንቅስቃሴ በመስራት ሰውነቱን እንዲያፍታታ ያደርገዋል።
ሁለተኛ የቲም ኮሄዥን ነው የሚባለው የቢሮ ውስጥ አብሮ የጋራነትንና የስራን አብሮ የመስራትን ባህል ያዳብራል ተብሎ ይታሰባል። ሶስተኛው እዛው ቢሮ ውስጥ ይሄ ወንበር እንደ ተቀመጥንበት ሁሉ ልንሰራበትም እንችላለን። ሰውነታችን ስብስብ ብሎ እንደ ተቀመጠ ሰውነታችንን ሪላክስ በማድረግና በማፍታታት ጆይንቶቻችንን በማላቀቅ የሚኖረውን የጡንቻችን ላይ የተፈጠረውን ጫና ረጅም ሰዓት የቂጥ ጡንቻችን ላይ ተቀምጠንበት የቂጥ ጡንቻችን ማለት ወደ ታችኛው ክፍል የሚሄደው ነርቭ የሚበተንበት ቦታ ማለት ነው። ስለዚህ ረጅም ሰዓት ተጭነነውን ስለምንሄድ እግራችን መደንዘዝ የተለያዩ በሂደቶች ደግሞ የእግር ህመሞችን የወገብ ህመሞች ስለሚያመጣ በተወሰነ ሰዓት ውስጥ እንዲህ አይነት ነገሮችን በማድረግ የስራ ቦታ እንቅስቃሴ የሚባሉት በዚህ በሶስት መልኩ ነው እንት የሚባል። ሁሉም ማሰብ ያለበት ሁሉም የኢትዮጵያ ዜጋ ማሰብ ያለበት የሰራ እድገቱ የሚጨምር ወይም የጨመረ የሚሄድ ማሽን ቢኖር የሰው ልጅ ነው። እንቅስቃሴ ባደረግን ቁጥር የጥንካሬ ስራዎች በሰራን ቁጥር የጡንቻችንና የልባችን የተለያዩ ሲስተሞቻችን አቅማቸውን እያሳደጉ ነው የሚሄዱት። ስለዚህ ነገ ዛሬ ሳይል ሰው ለጤናው በደንብ ትኩረት በመስጠት ዛሬውኑ ጀምሮ የአካል ብቃት እንቅስቃሴ ላይ ለመስራት መዘጋጀት መቻል አለበት። አንደኛ። ሁለተኛ ከሀገር ማንጻር አሁን ሀገሪቷ ካለችበት ነባራዊ ሁኔታ ለመድኃኒት የሚወጣ ወጪ በጣም በከፍተኛ ሁኔታ እየጨመረ ነው። በተለይ ለተላላፊ ላልሆኑ በሽታዎች የሚወጣ የመድኃኒት ወጪ ነው። ስለዚህ አንደኛ ኪሳችንም ውስጥ ገብቶ የስራችንን ክፍያችንን ለመድኃኒት ከምናወጣው ቀድመን በጣም በኮስት ፍሪ ነው የምንለው አሁን ቅድም እንደገለጽኩት ምንም ሳይከፍሉ መስራት ይቻላል ቤት የትም ቦታ አካባቢ። ስለዚህ ቀድሞ መከላከል እየተቻለ ታሞ ከመማቀቅ አይደለኛ ሀገር የሚባለው ከመታመማችን በፊት አስፈላጊውን የአካል ብቃት እንቅስቃሴ ራሳችንን በማሳተፍ ጤናችንን እንድንጠብቅ መልእክት ማስተላለፍ ፈልጋለሁ። ቀደም ሲል በቀረበው ለጤናው ዝግጅት ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ ወደ አጀንዳ ዝግጅታችን ስናልፍ የዞን የበሽታ ላይ በኦሮሚያ ክልል በኢሉባቡር ዞን እየተሰሩ ያሉ ስራዎችን በተመለከተ ባልደረባችን ጆንሲ አያኔ ያስቃኘናል። እሱን ተከታትለን ተመልሰን እንገናኝ። አቶ መንሱር ሐሰን በኦሮሚያ ክልል የኢሉባቡር ዞን ነዋሪ ሲሆኑ አርሶ አደርና የልጆች አባት ናቸው። የዛሬ 2 ዓመት ገደማ ያዘጋጁትን የንብ ቀፎ ዛፍ ላይ ለመስቀል ከቤታቸው ይወጣሉ። ይሁን እንጂ እንደሌላው ጊዜ ሳይሆን አዲስ የህመም ስሜት ተሰማቸው። ቡጨቶቆ አከጣነቻው ካናኩሞ አንቲነብ ገልቴው ተመሰንቴሱ ቴሱ በመጀመሪያ ትንሽ እጢ ነበር ይወጣብኝ። እኔ ያን ያህል ከባድ ህመም አልመሰለኝም። ያዘጋጁትን ቀፎ ለመስቀል ዛፍ ላይ ወጣው። ሶስቱን ከሰቀልኩ በኋላ መንቀሳቀስ አቃተኝ። ከዚያ አንድ ወዳጅ መጥቶ አከሰኝ። በዚያን ቀን ስራቸውን በአግባቡ መከወን ያቃታቸው አቶ መንሱር ለመታየት ወደ ጤና ተቋም ያመራሉ። አነርኩ በጋፈሰነ ወረኮ ጅምና ከቢለገ ነርኩ በከሰከዘና ኒ ህመሙ ስለበረታብኝ ከባለቤቴ ጋር ወደ ጤና ጣቢያ ሄድኩኝ። ያኔ በውል ስላልታወቀ የሆነ መድኃኒት ሰጡኝ እና ትንሽ የተሻለ መሰለኝ። ከአንድ አመት በኋላ ደግሞ እብጠቱም እያደገ ህመሙም እየጨመረ መጣ። እኔም ለማንም አልተናገርኩም። የግብርና ስራቸውን በአግባቡ ለመስራት በጣም ይቸገሩ እንደነበረም ይናገራሉ። የሮቆራ ፈርቲካ የሰንጋ ስርቲን ጨምዱ እንደንደኙ ብርድ ሲኖር ግብርና ስራዬን መስራት አልችልም። ሁልጊዜ ጧት ጧት ቅዝቃዜ ስለሚኖር በጣም ያስቸግረኛል። ስለዚህ አርፍጄ ነው ከቤት የምወጣው። ይህ ደግሞ ኢኮኖሚ ላይ ትልቅ ጫና አለው። በቀበሌያቸው የሚገኙ የጤና ኤክስቴንሽን ባለሙያዎችም በየቤቱ እየሄዱ የዚሆን የበሽታንና ማህደረ ቆለጥ እብጠት ያለባቸውን ሰዎች ለይታ ስራዎችን ያከናውናሉ። እንግልሜ ፈነኮ ባቴቹዳ ለየብቻ እየለየን መዘግባለን። በየአባወራው የዞርን መዝግበን ተገቢውን ምክርና ትምህርት ከሰጠናቸው በኋላ ወደ ጤና ኬላ ተመልሰን ለጤና ጣቢያ ሪፖርት እንልካለን። በጤና ጣቢያውም ተገቢውን የህክምና ምርመራ ይደረግላቸዋል። አይድሮሴ ሊረቲ ፈዲ ባይን ቀባታኑ ማህደረ ቆለጥ እብጠት በተመለከተ በጣም ይፈራሉ። በግልጽ ለመናገር አይፈልጉም።
እኛ ግን በተደጋጋሚ የቤተሰብ አባላትን ሚስቶችን ወይም ጎረቤቶችን በመጠየቅ አካባቢ ላይ ያለውን የጤና ችግር እንለያለን። በዚህ መሰረት 3 ሰዎች ማግኘት ችለናል። በሽታው እንደሚድን ነግረናቸው ስልክ ቁጥራቸውን ተቀብለን ለሚመለከታቸው ጤና ጣቢያ ሪፖርት እናደርጋለን። የህክምና ሁኔታው በየደረጃው እንደየህመሙ ልክ እስከ ቀዶ ህክምና ይቀጥላል ማለት ነው። የጤና ኤክስቴንሽን ባለሙያዎቹ ባደረጉት ቅኝትና ልየታ የአቶ መንሱር ህመም ማህደረ ቆለጥብጠት መሆኑ ይታወቃል። ለመሆኑ የማህደረ ቆለጥብጠት የሚባለው በሽታ ምንድነው? በመቱ ካርል ስፔሻላይዝድ ሆስፒታል የጠቅላላ ቀዶ ጥገና ሐኪም የሆኑት ዶክተር አብዱሰላም ጀማል መልስ አላቸው። ሃይድሮሴል ወይ በወንድ ብልት ዙሪያ የሚመጣ እብጠት በሽታ ነው። ይህ በሽታ በየትኛውም እድሜ ክልል ባለ በወንድ ልጅ ላይ ሊከሰት የሚችል በሽታ ነው። በጨቅላ ህጻናት ውስጥ የሚከሰትበት ምክንያት አብዛኛውን ጊዜ ከብልት ፍሬ አፈጣጠር ላይ ከሆድ ውስጥ ተፈጥሮ ወደ ታች ነው የሚወርደው እና ኖርማል ፕሮሰሱን ሳይጠብቅ ሲቀር በተለያዩ ምክንያቶች በህፃናቶች ላይ በዚህ ምክንያት ይከሰታል። ወደ አዋቂዎች ስንመጣ ግን ይህ በብልት ዙሪያ ወይ ሃይድሮሴል የተባለ በሽታ በተለያዩ ምክንያቶች ሊከሰት ይችላል። ከተለያዩ ኢንፌክሽኖች ለምሳሌ ኤሌፋንታይሲስ ከሚባለው ዝሆኔ ከሚባለው እግርን ከሚያሳብጥ በሽታ ጋር ተያይዞ በብዛት የሚታወቀው እግርን ሲያሳብጥ ነው። እግር ላይ ብቻ ሳይሆን በተያያዥነት እንደዚሁም በብልት ዙሪያ ያንን እብጠት ሊያመጣ ይችላል። በዞኑ ትኩረት የሚሹ የሀሩራማ በሽታዎች በስፋት የሚገኙ ሲሆን ከነዚህም እግርን የሚያሳብጥ ተላላፊና ተላላፊ ያልሆኑ የዝሆኔ በሽታ ይገኝበታል። የጀመረኝ ቀኝ እግሬን አሳክኮኝ ነበር። ለሊት ለሊት ነው የሚያሳክከኝ። ቀስ በቀስ እብጠቱ እየጨመረ መጣ። ከጊዜ በኋላ ወደ ግራ እግሬ ተላለፈ። እሱም አበጠም። አንዳንድ ጊዜ በጣም ያመኝና እስከ 3 ቀናት ይተኛለሁ። ከስራ ገበታዬም ያስተጓጉለኛል። ከረጅም ጊዜ በኋላ ደግሞ እጄንም አመመኝ። የቀኝ እጄ አልበቃው ብሎ በጊዜ ሂደት የግራ እጄም አብጧል። ስራዬን ቀስ በቀስ እየሰራሁ አንድ ቀን ህመሙ ከብዶኝ ወደኩኝ። ከዚያም አነሱኝና ወደ ጤና ተቋም ወሰዱኝ። ከጀመረኝ ቆይቷል። ስራዬን በአግባቡ ለማከናወን ግን በጣም ያስቸግረኛል። ነገር ግን አሁን መድኃኒት እየተሰጠን ነው። የምታጠብበትም ሰጥቶኛል። የኢሉ አባቦር ዞን ጤና መምሪያም የበሽታዎቹን ቅኝትና ልየታ ስራዎችን እያከናወነ ይገኛል። በሽታው የተገኘባቸው ሰዎች ደግሞ በምርመራዎች ከተረጋገጠ በኋላ ተገቢውን የህክምና አገልግሎት ያገኛሉ። በጤና ኤክስቴንሽኖች ዘንድ መሰራት አለበት ስራ እንዲሁም ከጤና ጣባ ቀበሌ የያዙትን ጤና ባለሙያዎችን በመላክ በቀበሌ ደረጃ ምልመላ እያደረግ እዛ ምልመላ የተደረገላቸው ደግሞ ወደ ጤና ጣባ እንዲመጡና ጤና ጣባ ደረጃ ላይ መረዳት ያለባቸውን ነገር ተረድቶ የሚያስፈልጋቸውን እርዳታ ወይም ደግሞ ህክምና ካደረግንላቸው በኋላ ይበልጥ ወደ ሆስፒታል መሄድ የሚያስፈልጋቸውን ደግሞ በሪፈራል በሊንኬጅ በመፍጠር ከሆስፒታል ጋር ወደ ሆስፒታል እየላክናቸው እያሳከምናቸው ነው ያለ ነው። ኬዝ ማኔጅመንት እየተሰራላቸው ነው ያለው። አሁን 5 ወረዳዎች ላይ በተለየ ሁኔታ 21 ሄልት ሴንተሮች ላይ ባለሙያ ስልጠና ወስዷል። ከአንድ ሄልት ሴንተር 4 ባለሙያ ስልጠና ወስዶ እሱን ማኔጅመንት ጀምሯል ማለት ነው። አሁን የተለዩ ወደ 8000 በላይ ያሉ ሊንፈዴማ ያለባቸው ሰዎች ህክምና ያገኙ ነው ማለት ነው። ሃይድሮሴሌን ደግሞ ከሆስፒታል ጋር ተነጋግረን እዛ ሆስፒታል ውስጥ ሰርጀሪ እንዲያገኙ ዝግጅት ጨርሰናል ማለት ነው። በዚሁ አግባብ ነበር የአቶ መንሱር ጉዳይ ከጤና ክላ ወደ ጤና ጣቢያ ተልከው ከታዩ በኋላ በሪፈር ወደ መቱ ካርል ስፔሻላይዝድ ሆስፒታል የተላኩት። በሆስፒታሉም አስፈላጊውን ምርመራዎች ካደረጉ በኋላ ወደ ቀዶ ህክምና ክፍል ገቡ። የህክምና አገልግሎት እንዳገኝ የረዱኝ ሁሉ ማመስገን እፈልጋለሁ። ፈጣሪ ካለ ዶክተሮቹም እንደነገሩኝ ከተሰራልኝ በኋላ እኔም ድኜ እንደ ማንኛውም ጤነኛ ሰው እሆናለሁ ብዬ ተስፋ አለኝ። የተለየ አይነት የጤንነት ኑሮት እንደዚህ እንደዚህ ሳይሆን አብዛኛው ጊዜ ፈሳሽ ነው። ወደ ውሃነት ከቀረበ ንጹህ ፈሳሽ አንዳንዴም ወፈር እስካለ እንደ ምግልነት እስከሚይዝ በእነዚህ ሬንጅ ውስጥ ያለ የፈሳሽ አይነት ነው ማለት ነው እንጂ ሌላ አይነት ትባጭ የቆሰለ አብዛኛው ጊዜ 90% ፈሳሽ ነገር ነው የሚጠራቀመው ማለት ነው።
ይሄ ፈሳሽ በትንሽ አማውንት አለ በማንኛውም ሰው ላይ በትንሽ ካስር ኤሚል በዛ በማይበልጥ መልኩ ማለት ነው። ይሄንን ፈሳሽ የሚያመነጩ ሴሎች አሉ፣ ይሄንን ፈሳሽ የሚመጡ ሴሎች አሉ። ስለዚህ ባጭሩ ይሄ በሽታ የሚከሰተው በእነዚህ ሁለቱ መሐከል በማመንጨትና በመምጠጥ መሐከል በሚሰሩ ሴሎች መሐከል አለመመጣጠን ሲሆን ወይ በጣም ከመጠን በላይ ሲመነጭ ወይ ደግሞ እየተመነጨ ያለው ሳይመጠጥ ሲቀር። እኛም ይህንን ከሰማን በኋላ የቀዶ ሕክምናው የተሳካ እንዲሆን ተመኝተን ለታካሚውና ለባለሙያዎቹ ክፍሉን ለቀው ወጣን። የነታጃጅለ ነው ደማ ነው ወንጀል ፈርበስጅር እንደራወተኒ ገራ ጎታው ፕሮሽኒቲ ነው ይርገኒ። ለቀዶ ሕክምናው የሚሆን ሁሉንም ምርመራዎች ከጨረስኩ በኋላ ወደ ክፍሉ ላኩኝ። እዚያም ሐኪሞቹ በጣም ነበር የረዱኝ። የኔም ጉዳይ አስቀድሞ ሰርተውልኝ አልጋም አመቻችተው ቦታ ሰጡኝ። ላደረጉልኝ ድጋፍ ሁሉ ላመሰግናቸው ወዳለሁ። አሁን ሁሉ ነገር ሰላም ነው። ፕሮሽኑን ተሰራም በኋላ አብዛኛውን ጊዜ ለትንሽ ደቂቃዎች ከተተል የቁስሉ ሁኔታ ካየን በኋላ መልሰን ወደ ቤታቸው የሚዋጥ መድኃኒት እንዲቁስሉ እንዲደርቅ የሚያገዘና ማስታገሻ ሰተን ወደ መጡበት ተልኮ ወደ መጡበት ወደ ጤና ጣቢያ መልሳቸዋል። ቦታው ለኢንፌክሽን የተጋለጠ ነው፣ በብዛት አዋቂዎች ላይ ሊሆን ይችላል ይሄ በሽታ። ስለዚህ ቁስሉ ተመላልሶ መታጠብ፣ ለአንድ ሳምንትም ለሁለት ሳምንትም ተመላልሶ ቁስሉን ማስቀየር መታጠብ ሊፈልግ ይችላል ጤና ጣቢያ ላይ። አቶ መንሱር በሽታው እንዳይታወቅባቸው ለማድረግ በጣም ይጥሩ እንደነበረ ይናገራሉ። ይህንን ያደረጉት በሽታው በሕክምና መዳን እንደምችል ስላላወቁ ነው። ከተሰራላቸው በኋላ ግን ስህተት መሆኑ ተረድተው ሌሎችም ተደብቆ መቀመጥ የለባቸውም ይላሉ። በሽታው በጣም ቀላል ነበር። እኔ ግንዛቤ ስለሌለኝ ነው ያን ጊዜ ሁሉ ስሰቃይ የቆየሁት። ነገሩን ራሷ ባለቤቴ ናት ለአንድ እህቴ የነገረቻት። እህቴም ስትጠይቀኝ በጣም ተናደድኩ፣ ተቆጣሁ። በኋላ ላይ የጤና ኤክስቴንሽን ባለሙያዎች ሰምተው መጡና መዘገቡኝ። ሳልወድ ነበር የተመዘገብኩት፣ አሁን ግን አለማወቄ ታየኝ። ስለዚህ እንደኔ በዚህ በሽታ የሚሰቃዩ ሰዎች የጤና ባለሙያዎችን ቢያማክሩ በጣም ጥሩ ነው ባይ ነኝ። ይህንን እኛ ቀን በቀን የምናከመው ታሞም ድኖም የምናውቃቸው በጣም ከበቂ በላይ ታካሚዎች ያሉን ነገር ህብረተሰብ ውስጥም ታክሞ ተመልሶ የገቡ በቂ ሰዎች አሉ። ቀለል ያለ በትንሽ ደቂቃዎች የሚሰራ ሙሉ ማደንዘዣ በማይፈልግ ቀዶ ጥገና ሊስተካከል የሚችል ነው። በቀጣይም ተላላፊና ተላላፊ ያልሆነ የዚሆን የበሽታን ለማጥፋት በሚደረገው ጥረት የሁሉም የሚመለከተው ባለድርሻ አካላት ተሳትፎ በእጅጉ ወሳኝ ነው። መርትቴን ከሰራ ነው ያገኘነው በሽተኛ በሙሉ አትሊስት አክመን ግንዛቤ ከሰጠን 3 ወር ብቻ ነው የምናክማቸው። በዛው በጤና ጣባ ደረጃ የመጀመሪያ ጊዜ አንድ ዙር ይመጣሉ፣ ሁለተኛ ዙር በሁለተኛ ወር ላይ ይመጣሉ፣ ሶስተኛ ዙር ደግሞ በሶስተኛ ወር ላይ ይመጡና ግራጁዌት ያደርጋሉ። ያኔ ምንድነው የሚደረገው? ጫማ እንዲያደርጉ ጫማ ይሰጣቸዋል። ስለዚህ ይህንን በሽታ ቶታሊ ለማጥፋት ከሀገራችን ተላላፊ የሆነውን ተላላፊ ያልሆነ የዞን በሽታ በጣም ብዙ ስራዎችን ይጠይቃል። አንደኛው የሁሉም ሴክተሮች ተሳትፎ ይጠይቃል። አንድ ጤና ሚኒስቴር ብቻ ወይም አጋር ድርጅቶች ብቻ በመተባበር ሊጠፋ አይችልም። የውሃ፣ የግብርና፣ የትምህርት አስተዳደር የመሳሰሉት መሳተፍ መቻል አለባቸው። ከዛ አልፎ የተለያየ የኮሚኒቲ ኢንጌጅመንት ወይም የህብረተሰቡ ተሳትፎ ይጠይቃል። የጤና ስርዓቱን ማዘመን ይጠይቃል። ስልጠናዎችን መስጠት ይጠይቃል። ስለዚህ ይህን በማድረግ ጤና ሚኒስቴር ያስቀመጠውን ግብ ለማሳካት እየሰራን እንገኛለን ማለት ነው። እንደ ሀገር በሽታው ትኩረት እንዲያገኝ ለማድረግ በጤና ሚኒስቴር ስትራቴጂክ እቅድ ውስጥ እንዲካተት ተደርጎ እየተሰራበት ይገኛል። የበሽታውን ስርጭት ለመግታትም በአመት አንዴ የማህበረሰብ አቀፍ መድኃኒት ይደላና የቁጥጥር ስራዎች ይከናወናሉ። የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት መልካም ሳምንት።